ሰላም ጤና ይስጥልን ወደ ቴሌቪዥን ተመልካቾቻችን የለቱ መርጆች ዘንላችሁ ቀርበናል በቅድሚያ ማርስተ ዜና የዘማሪ ሙሉቀን መለሰ የቀብር ስነ ስርዓት በዋሽንግተን ዲሲ ከተማ ተካሄደ ከውጭ ፓኪስታን አስገዳጅ ጋብቻዎችና የማኖት ማስቀየርን በተመለከተ ምርጆች እንድትወስድ እንደሚገባ ተገለጸ ከመረጃዎቹ ጋር አብረናችሁ ምን ቆየው እኔ ጽጌሬዳ አለሙ እንዲሁም አማኑኤል ዴቪሶ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። የዘማሪ ሙሉቀን መለሰ የቀብር ስነ ስርዓት በዋሽንግተን ዲሲ ከተማ ተካሄደ። በለቱም ያምልኮ መርሃ ግብር የተካሄደ ሲሆን መጋቢ ሃንፍሬ አሊጋዝም የእግዚአብሔርን ቃል አካፍሏል። መጋቢ ሃንፍሬ አሊጋዝም የእግዚአብሔርን ቃል ባካፈሉበት ጊዜም ሰዎች የመወለጃቸውንና የመሞታቸውን ጊዜ መወሰን አይችሉም ነገር ግን በህይወት በሚኖርበት ጊዜ እግዚአብሔር ቢፈልጉት ይገኙላቸዋል በማለትም የሰው ልጅ ከተወለደበት እስከሚሞትበት ቀን ድረስ ያለውን ጊዜ እግዚአብሔርን በመፈለግ ሊያሳልፍ እንደሚገባ ማስተምረዋል። በዚህ አጭር ዘመናችን በጣም አጭር ናት ዘመናችን 100 አመት 2 አመት 200 አመት እንኳን ቢሰጠን ምንም ማለት አይደለም ከዘላለም ህይወት ጋር በዚህ ባጭር ዘመናችን የኔና የናንተ አንደኛ ስራ እግዚአብሔር መፈልግ መሆን አለበት ምክንያቱም ለዘላለም የምንኖረው በምድር ላይ በወሰነው ውሳኔ መሰረት ነው። በመቀጠልም ወንድም አስራት የዘማሪ ሙሉቀን መለሰን አጭር ህይወት ታሪክ አንብበዋል። ሙሉቀን መለሰ ከናታቸው ከወይዘሮ እናቱን ጌታነ እና ከአባታቸው ቄስ ጎበስ ታምሩ ጥሩና በመስራቅ ጎጃም አንጻፍ ወረዳ ዳማ ኪዳነ ምህረት እንደ ኢትዮጵያን ዘመን አቆጣጠር በ1946 ዓመተ ምህረት ተወለደ። እናቱ ወይዘሮ እናቱን ያለመት ስለወለዱት ሙሉ ሰው ብለው ሲጠሩት አባቱ ደግሞ ስማቸው ብለው ይጠሩት ነበር። ገና በ10 ዓመት ወጣት ሆኖ እናቱ ከዚህ ዓለም በሞት ስለተለዩ የእናቱ ወንድም አቶ መለሰ ወደ አዲስ አበባ ለማስተማር ይዘውት ሄዱ። በዚያ ምክንያት ያባቱ ስም መለሰ ተባለ። በአዲስ አበባም ኮልፌ ሰፈር ጳውሎስ ትምህርት ቤት ገባ። ገና በ12 ዓመቱ ኑሮን ለማሸነፍ ውቤ በረሃ ክለብ የዘፈን ስራ ጀመረ። ከዛ በኋላ ቪንስ ክለብ መጫወት ጀመረ። ከቪንስም በኋላ ፖሊስ ሰራዊት ኦርኬስትራ ውስጥ ለ3 ዓመት ከዘፈነ በኋላ ዳህላክ ክለብ መዝፈን ጀመረ። ከዳህላክም ጋር በጊዮን ሆቴል ይዘፍን ነበር። እንደ ኢትዮጵያውያን ዘመን አቆጣጠር በ1970 ዓመተ ምህረት ወንድም ሪዳ ኢብራሂም ወደ መሰረተ ክርስቶስ ቤተክርስቲያን ይዞት ሄደ። በዛ ፓስተር ዳንኤል መኮንን እያገለገለ ጌታን ኢየሱስን እንደ ግል አዳኙ አድርጎ ተቀበለ። እኔ እንደ ፓስተር ዳንኤል ነው መሆን የምፈልገው ይል ነበር። ዘፈንንም እየዘፈነ ቤተክርስቲያንም መሄዱን ቀጠለ። በ1977 እንደ አውሮፓውያን አቆጣጠር በጊዮን ሆቴል እየዘፈነ ሳለ ኮንሰርት ለመስራት እድል አግኝቶ ወደ አሜሪካ መጣ። ወደ አሜሪካ ከመምጣቱ በፊት እትዬ መንበረ ቤት መጽሐፍ ቅዱስ ጥናት ላይ ከባለቤቱ ከሙሉ ጋር ተዋወቀ። አሜሪካ ከመጣ በኋላ ለትንሽ ጊዜ ከዘፈነ በኋላ ለእግዚአብሔር ብሎ ዘፈንን ትቶ ሙሉ በሙሉ ኑሮውን ህይወቱን ከእግዚአብሔር ጋር አስተባበረ። እንደ አውሮፓውያን አቆጣጠር በሚያዝያ 1987 ሙሉ ወደ አሜሪካ መጣች። በዛውም አመት በ1987 በጥቅምት ወር ሙሉና ሙሉቀን የትዳር ጋብቻቸውን መሰረቱ። ከዛም ብዙ ሳይቆይ እግዚአብሔር በመዝሙር በመስበክ በጸሎት ማገልገል ጀመረ። በአገልግሎቱ በአሜሪካ ብዙ ከተሞች እየሄደ ያገለግል ነበር። በአውሮፓም በተለያዩ ሀገራት በእስራኤል እና በኬንያ በመሄድ እግዚአብሔርን አገልግሏል። ሙሉቀን ሸክሙ እግዚአብሔርን በንጽህና ከልብ በተሰጠ ስሜትና ፍላጎት እግዚአብሔርን ማገልገል ነበር። ከዘማሩ ጋር ከነበራቸው ረጅም ያብሮነት ታሪክም ተነስተው የተሰማቸውን የተናገሩት ደግሞ አርቲስት ዓለም ፀሐይ ወዳጆ ነበሩ። ወደ እግዚአብሔር አገልጋይነት ራሱን ከሙዚቃ ዓለም ካገለለ በኋላም በረጋና በሰከነ መንፈስ ምንም አይነት ያለማዊ ቁሶች እጦት ሳይሰማው ያከበረውን ጌታ ክብር እንደመሰከረ
የምድር ጸጋ ሳይናፍቀው ጊዜያዊ ወጀብ ሳይደንቀው በጽናት በክብር ነው ያለፈው። ህመሙን ችግሩን ስቃዩን በጸሎት በጥንካሬ ብርታት አሳልፎ በሚያስቀና ጉልበት ተቋቁሞ ወደሚያምነው እግዚአብሔር ቅፍ ለረፍት እንደሄደ አምናለሁ። ወንድሜ ጓደኛዬ ሙሉቀኒ እግዚአብሔር ከጻድቃኖቹ ጎን እንደሚያሳርፍህ እርግጠኛ ነኝ። በህይወት ዘመኑ ላይ ደከመኝ ሰለቸኝ ሳትሉ በሙሉ የፍቅር እንክብካቤ የቆያችሁትን ባለቤቱን ሙልዬንና ቢኒያም እግዚአብሔር ብድራችሁን በደስታ ይክፈላለሁ። ወንድም የማነ ባደረገው ንግግር ከዘማሪ ሙሉቀን መለሰ ጋር አብሮ ስለነበረ ቆይታም እንዲሁም ስለማንነቱ እንደዚህ ተናግሯል። ሙሌን በጣም የማከብረውና የማደንቀው እንደ ታላቅ ወንድሜ የምታዘዘውና የማገለግለውም ሰው ነበር። እዚህ ኖርዘርን አሜሪካን ከመጣሁም በኋላ እሱም በመፈለግ ቨርጂኒያ ውስጥ እንደሚኖር ሰምቼ በማግኘቴ እሱም እኔን እንዳረሰን ባወቅኩ ጊዜ በጣም ደስ አለኝ። ሙሌ በጣም ተጫዋች፣ ደግ፣ ታሪክ አዋቂ፣ ታሪክም ሲያወራ ሲናገርም የሚመስጥ ጎበዝ እና በቀጥታ የመናገር ስብዕና ያለው ሰው ነበር። ሙሌ እኔም ካገኘሁት በኋላ ዘወትር ጠዋት ማታ በስልክ እየደወለ ጌታን እንድቀበል የእግዚአብሔርን ቃል እየጠቀሰ ይነግረኛል። ወደ መንፈሳዊ ዓለም እንድመጣ ይመክረኛልም ይጸልልኛል። ስለ ጌታ ኢየሱስ ክርስቶስ የመስቀሉ ፍቅር ይገልጥልኝ ይመሰክርልኝ ነበር። እኔም እዚሁ ቤተክርስቲያን ጌታን ከተቀበልኩ በኋላ ስለኔ ስለ ቤተሰቦቼ ትዳርም ደሞ ከያዝኩ በኋላ ስለ ትዳሬና ስለ ልጆቼ ዘውትር ያለመቋረጥ ይጸልልኛል። በጌታም እንድበረታ ይመክረኝም ይገስጸኝም ነበር። እኔም በቻልኩት መጠን ምክሩንም ግሳጼውንም በጸጋ አቀበለው ነበር። ስለዚህም እግዚአብሔርን በጣም አመሰግናለሁ። በመጨረሻም የቀብር ስነ ስርዓቱ በዋሽንግተን ዲሲ ከተማ ተፈጽሟል። ቻምፒዮንስ አካዳሚ የአእምሮ እድገት ውስንነትን በተመለከተ የግንዛቤ ማስጨበጫ ፕሮግራም አካሄደ። በኦቲዝም ጥላ ስር የሚኖሩ ልጆች ያሏቸው ወላጆች ልጆቻቸውን ከቤታቸው ሳያወጡ እስከ 2-3 ዓመት ይቆያሉ። እነዚህ ልጆች ግን አስፈላጊውን ክትትልና እንክብካቤ ከተደረገላቸው እንደ ማንኛውም ልጅ ትክክለኛ እድገት ማደግና ምርታማ ዜጋ መሆን እንደሚችሉ የዘርፉ ባለሙያዎች ይናገራሉ። ቻምፒዮንስ አካዳሚ ለልዩ ፍላጎት ተማሪዎች ልዩ የትምህርት ክፍሎች በማዘጋጀት በአዲስ አበባ ከተማ አገልግሎት የሚሰጥ ትምህርት ቤት ነው። እናም ይህ ትምህርት ቤት እንደዚህ አይነት የግንዛቤ ማስጨበጫ መርሃ ግብር ሲያዘጋጅ ይህ 9ኛው ነው። በግንዛቤ ማስጨበጫ መርሃ ግብሩ ልዩ ፍላጎት ያላቸው ልጆች መዝሙሮችን፣ እንቆቅልሽ፣ ድራማና ሌሎች የመድረክ ላይ ዝግጅቶችን አቅርበዋል። ልዩ ፍላጎት ያላቸው ልጆች ወላጆችና በኦቲዝም ጥላ ስር የሚኖሩ አዋቂዎች በአእምሮ እድገት ውስንነት ዙሪያ ያላቸውን ልምድ አካፍለዋል። የመርሃ ግብሩ አዘጋጅ ወይዘሮ መዓዛ መንክር በክርስቲያኖች ዘንድ በኦቲዝም ጥላ ስር ያሉ ልጆች እንደ መንፈስ ተጠቂና እርግማን የመቁጠር የተሳሳተ ግንዛቤ አለ። ይህንንም ችግር ወደ ባለሙያ በማምጣትና በማማከር በመቅረፍ የልጆችን ጊዜ መቆጠብና ቀድሞ ክትትል ማድረግ ይቻላል ብለዋል። ምንም እንኳን በአእምሮ እድገት ውስንነት የሚጠቃን ልጅ ማሳደግ ከባድ ቢሆንም በቂ ክትትልና እንክብካቤ ሲያደርጉላቸው ይበልጥ እንደወደዷቸውና ችግራቸውን በተረዳ እንክብካቤ ባደረጉላቸው ቁጥር አስደሳች ውጤቶችን እንዳገኙ ገልጸዋል። መዓዛ መንክር ሁሉም በአንድ የሚል በአእምሮ እድገት ውስንነት ላይ ያጠነጠነ መጽሐፍ መጻፋቸውም ይታወሳል። መረጃውን ከየክርስቲያን ዜና አገኘ ነው። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን።
ፓኪስታን አስገድዶ ጋብቻዎችንና የሃይማኖት ማስቀየርን በተመለከተ እርምጃዎች ልትወስድ እንደሚገባ ተገለጸ። በተባበሩት መንግስታት የሰብአዊ መብት ኤክስፐርት በባለፈው ሐሙስ በፓኪስታን የአናሳ እምነት ተከታዮች የሆኑ ሴቶች ላይ የሚደርሰውን አስገድዶ የማግባት እንዲሁም የሃይማኖት የማስቀየር ስርዓትን በተመለከተ ህጋዊ ለውጦች እንዲደረጉ ጠይቋል። የተባበሩት መንግስታት ልዩ ዘጋቢዎች የፓኪስታንን መንግስት የሴቶችን የጋብቻ እድሜ ወደ 18 ዓመት ከፍ እንዲያደርገው ጠይቋል። ከጄኔቫ የወጣው አቋምም በፓኪስታን የሚገኙ በቁጥር አነስተኛ የሆነ እምነት ተከታይ የሆኑ ለጋ ሴቶች ላይ የሰብአዊ መብት ጥሰት ከዚህ በላይ ልንታገስ አንችልም ይላል። ክርስትናን ጨምሮ በሀገሪቱ አነስተኛ የሆነ የህዝብ ብዛት ያላቸው እምነቶችን የሚከተሉ ክርስቲያኖች ታግተው ትዳር ለመመስረትና ሃይማኖታቸውን ለመቀየር በሚገደዱበት ጊዜ ፍርድ ቤት ሃይማኖታዊ ህጎችን መሰረት በማድረግም ታጋቾቹን ወደ ቤተሰቦቻቸው ከመመለስ ይልቅ እንዲቆዩ ማድረጉ እንዲሁም ፖሊስ ሴቶቹ ተገደው የገቡበትን ትዳር በፍቅር እንደተመሰረተ በማስመሰል የቅሬታ አቅራቢዎችን ድምጽ ማፈኑ አሳሳቢ እንደሆነ ተገልጿል። እንደ ምሳሌነትም የተጠቀሰችው የፑንጃብ ግዛት የምትኖረው ሚሻል ራሺድ ነበረች። ሚሻል ራሺድ እንደ ኢሮፓያን አቆጣጠር በ2022 ወደ ትምህርት ቤት ልትሄድ እየተዘጋጀች በነበረበት ጊዜ መሳሪያ በያዙ ሰዎች አማካኝነት ታግታ የወሲብ ጥቃት ደርሶባት ነበር። ከዚህም በተጨማሪ የእስልምና እምነትን እንድትከተልና ያገታትንም ሰው እንድታገባ ተገዳ ነበር። በባለፈው ወርም የ13 ዓመት ህፃን ተጠልፋ ተወስዳ በግዴታ የእስልምና እምነት የተቀበለ ሲሆን የ18 ዓመት ልጅ እንደሆነች ከተጠቀሰ በኋላም ለጠለፋት ሰው ተድራለች። እነዚህን እንደ ማስረጃነት በመጥቀስም የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች ፓኪስታን የሴቶችን ትዳር የመመስረቻ ዕድሜ ወደ 18 ከፍ እንድታደርግ እንዲሁም ሴቶች ላይ ጥቃት ሲያደርሱ የቆዩ አካላት ላይ ህጋዊ እርምጃ እንድትወስድም ጠይቋል ሲል ሞርኒንግ ስታርስ ጠቅሶ ያስነበበው ክርስቲያን ቱዴይ ነው። ቫቲካን አዲስ ባወጣችው የሰው ክብር ላይ ባተኮረ አዋጅ ላይ የጾታ ለውጥ ቀዶ ጥገና እንደምትቃወም አስታወቀች። ቫቲካን የካቶሊክ ቤተክርስቲያን የጾታ ለውጥ ቀዶ ጥገና እንደምትቃወም አዲስ ባወጣችው ሰነድ አስታውቃለች። ይህም ሰነድ ቤተክርስቲያኒቱ የሰው ልጅ ክብርን በተመለከተ ለረዥም ዓመት ስትከተል የቆየችውን አስተምሮ ለማሳየት ያቀደ ነው ተብሎለታል። የሮማን ካቶሊክ ቤተክርስቲያን የዶክትሬት እምነት ዲካስትሪ በባለፈው ሰኞ ዲግናተስ ኢንፊኒታ በሚል ርዕስ ባወጣው ሰነድ ከሰው ልጅ ክብር ጋር በተያያዘ በተለያዩ ጉዳዮች ላይ ያለውን አቋም አስፍሯል። ማንኛውም ሰው ሰው በመሆኑ ብቻ መከበር አለበት። ቁጣንና ጥቃትን ጨምሮ ምንም አይነት ፍትሐዊ ያልሆነ መገለልን የሚያሳዩ ምልክቶች በጥንቃቄ መወገድ አለባቸው የሚለው ሰነዱ ግብረ ሶዶማውያንና ጾታቸውን የቀየሩ ግለሰቦች ሰው በመሆናቸው ሊከበሩ የሚገባቸው እንደሆነ ጠቅሶ በአሁኑ ሰዓት ባደጉት ሀገራት የተስፋፋ የመጣውን የስርዓተ ጾታ ትምህርትን አውግዘዋል። ሰዎች ራሳቸው በራሳቸው ላይ መወሰን እንደሚችሉ የሚናገርና ከጥንት ጀምሮ የነበረውን አምላክ የመሆንን ፍላጎት ያነገበ ነው በማለት ሰነዱ በጥብቅ ያወግዘዋል። የሰው ህይወት በስጋዊም ሆነ በመንፈሳዊ አቅጣጫ የእግዚአብሔር ስጦታ ነው። ለዚህም በምስጋና ተቀብለነው ለመልካም ልንጠቀመው ይገባል ይላል ሰነዱ። በጥቅሉ ሰነዱ የጾታ ለውጥ ቀዶ ጥገናዎችን ክብረ ነክ በማለት የፈረጀ ሲሆን ህጻናት ከእግዚአብሔር የተለገሳቸውን ተፈጥሮ ይዘው ማደግ ሲችሉ ሰው ሰራሽ ተፈጥሮ እንዲላበሱ ማድረግ ፍጹም ስህተት ነው ሲል አስፍሯል ሲል ክርስቲያን ፖስትን ጠቅሶ ያስነበበው ክርስቲያን ቱዴይ ነው። ለዛሬው ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ ወደ ህክምና ተቋም ሄዶ ሁለት ጤናማ ጣቶቹን እንዲቆረጡለት የጠየቀው ግለሰብ አነጋጋሪ ሆኗል። በኪውቤክ የሚገኘው ግለሰብ በህክምናው ዓለም ቦዲ ኢንቴግሪቲ አይደንቲቲ ዲስኦርደር ተብሎ በሚጠራው መታወክ መጠቃቱ ተገልጿል። ይህም የታወቀው ወደ ህክምና ጣቢያ አምርቶ የግራ እጁን አራተኛና አምስተኛ ጣቶቹ እንዲቆረጡለት ሲጠይቅ ነው። ለምንድን ነው እንዲቆረጡ የፈለግከው ተብሎ ሲጠየቅም ምላሹ የእኔ እንደሆኑ ስለማይሰማኝ ነው ብሏል። በላቫል ዩኒቨርሲቲ የሳይካትሪ ዲፓርትመንት የሚሰሩት ዶክተር ናዲያ ናዲው ባወጡትም በዚህ ሪፖርትም ታካሚው ከልጅነቱ ጀምሮ ሁለቱ ጣቶቹ የእርሱ እንዳልሆኑ በአስፈሪ ሁኔታ ይሰማው እንደነበር ተናግሮ ነበር። ይሄ ስሜት ለዓመታት ህመም፣ ንዴትና አስፈሪ ቅዠት ውስጥ እንዲገባ አድርጎታል። ጉዳዩ ለቤተሰቡ ለመናገር የፈራው ግለሰብም በተደጋጋሚ እንዴት ሊያስወግዳቸው እንደሚገባ ሲያስብ ቆይቶ ነበር። ግለሰቡም እንደ አማራጭ በእንጨት መቁረጫ ጣቶቹን ለመቁረጥም ቢያቅድም ለደህንነቱ አስጊ እንደሆነና ከሰዎች ጋር ላለው ግንኙነትና ለጤናው በማሰብ ወደ ህክምና ተቋም ያመራል። የግለሰቡ አንጎል ምንም ለየት ያለ ነገር ስላልተገኘበት ቀለል ያሉ ህክምናዎችና መድኃኒቶች ተሰጥተውት ነበር። በመጨረሻም ግን የግለሰቡ ጥያቄ ተቀባይነት አግኝቶ በህክምና ሁለቱም ጣቶቹ ተነስተውለታል።
ከቀዶ ጥገናም በኋላም ግለሰቡ ላይ የታየ የባህሪ ለውጥና መረጋጋት ነገሩን አስገራሚ ያደረገው ሲሆን ጣቶቹ ከተቆረጡ በኋላ ምንም አይነት የጸጸት ስሜት አላሳየም ሲሉ ዶክተር ናዲው ተናግረዋል። መረጃውን ከኦዲቲ ሴንትራል አገኘ ነው። ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግነው ኤማኑኤል ዲብሶ እንዲሁም ጽጌረዳ ለሙ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ማንኛውም አስተያየትና የዜና ጥቆማ ካላችሁ ከስር በምትመለከቱት ስልክ ቁጥር ልትጽፉልን አሊያም ልትደውሉልን ትችላላችሁ። ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።